تملسم متنال يتولاچو تملكاچاچين بمكتات لا يمتگنيوت مودا مزنانياچين نو پروگراموچ تكتات لن تملسنال اهون دگمو يطياقي ساعت نو انگدي بيسامنتو هوليم اندمنا درگو ሁለት ሁለት ጥያቄዎችን እየጠየቀን ለተሳታፊዎች በትክክል መልሱን ለመለሱት ደግሞ የ300 ብር የሞባይል ካርድ እንሸልማለን። የዛሬ ሳምንት ሁለት ጥያቄዎች ተጠይቀው ነበር እነሱን አስተውሰናችሁ የእለቱ ወደ እለቱ ተሸላሚዎች ደውለን የእለቱን ጥያቄ ደግሞ እንደዚሁ ወደ እናንተ እናደርሳለን። የዛሬ ሳምንት ሁለት ጥያቄዎች ተጠይቀው ነበር ተመልካቾቻችን። የመጀመሪያው ጥያቄ ክርስቲያኖ ሮናልዶን ያስፈረመው የሳዑዲ ቡድን የትኛው ነው የሚል ነበር። ኤ አልመስር B Al Yasr C Al Nasr D ሁሉም መልስ ነው ነበር የሚለው ቀደም ቢልኩትም ስናር ይበዛል። እንግዲህ ክርስቲያኖ ሮናልዶ ያስፈረመው የሳውዲ አረቢያው ቡድን አል ናስር ነው። ሲ ብላችሁ የመልሳችሁ በትክክል መልሳችኋል። ሁለተኛው ጥያቄ ደግሞ ጫማ ብለን ክር ካለን ሱሪ ብለን ምን እንላለን ነበር የሚለው A Zip B Golf C Kabato D ምንም አንልም ነበር የሚለው። የዚህኛው ጥያቄ መልስም እንዲሁ ሲ ነው። ሲ አሊያም ቀበቶ ብላችሁ የመልሳችሁ በትክክል መልሳችኋል። በጣም የሚገርም ነው። ጫማ ብለን ክር ካለን ሱሪ ብለን ቀበቶን ላለን ነው። ያው ማሰሪያው ነው አይደል ተቀሰው። ሸምቀቆ ቢሆንስ መልስ? ሸምቀቆ ሸምቀቆ ማለት ዚፕ ነው አይደል? ኦኬ ይበይ በ ቀበቶን ተክቶ እንትንም ቱታዎች ላይ ምናምን ያለው ማለት ነው። ሱሪው ሚል የለም እንጂ ያው ቢኖር ምናልባት ሊሆን ይችል ነበር። ግን ያው ሱሪ ሚ ሱሪ ታሰራል ሱሪ ታሰራው ብቻ ቀበቶ ነው መልስ ሊሆን የሚችለው። ሲ ሲ ብላችሁ የመለሳችሁ ተመልካቾቻችን በትክክል መልሳችኋል። ነገር ግን መመለስ ብቻ ሳይሆን ፈጥኖ መመለስም ዋጋ አለውና ፈጥናችሁ በመለሳችሁበት ቀደም ተከተል ስልክ መሰረት ወደሱ የምንደውል ይሆናል። ምናልባት ለማስተዋወስ ያህል 9282 ላይ ኤምኤም 12ን ማስቀደም ነው የምትሳተፉ። በነገራችን ላይ ዩቲዩብ ላይ ከተለቀቀ በኋላም ከሀገር ውስጥ ብቻ ሳይሆን ከውጭ የሚከታተሉን ተመልካቾችም ዩቲዩብ ላይ መልስ እያስቀመጡ ነበር። ትክክል ናቸው። ነገር ግን ያው 9282 ነው የአጭር ኤስኤምኤስ መልእክት ላይ ስለሆነ የምንቀበለው ነው እንጂ እነሱም የመሸለም እድል ይኖራቸው ነበር። ምናልባት እንግዲህ አንድ ቀን ለነሱ የሚሆን አሰራር እስክንሰራ ድረስ ዩቲዩብ ላይ መሳተፋቸውን እንዲቀጥሉ በዚህ አጋጣሚ መልካም እንጠይቃለን። የዚያሬ ሳምንት እንግዲህ የጠየቅናቸውን ጥያቄዎች ቀድሜ መለሱ ደወዎች ጋር እንደውላለን። 0922886969 ብሎ የሚቀጥል ስልክ እንግዲህ ተሳታፊ ነበርና የዛሬ ሳምንት ወደ ዲላ ነበር የደወልነው። ምናልባት ዛሬም ራቅልነል እንችላለን። ሄሎ ሄሎ ሰላም አለይኩም። ወአለይኩም እንደምን አላችሁ? ከሚንበር ቲቪ ሞዳ መዝናኛ ነው የምንደውለው። ፈይሰል አሚና اسماعيل ተክሌ ስቱዲዮ እንገኛለን። የዛሬ ሳምንት 9282 ላይ ጥያቄ ተሳትፎ ነበር። አዎ ማንን በለን ተዋውቅ መጀመሪያ? ኢማን ከየት ነው? ከአዲስ አበባ መልካም። የዛሬ ሳምንት ሁለት ጥያቄዎች ነበሩ። ሁለቱንም ተሳትፈሻል? ሁለቱንም ነው የመለሽው? አዎ። ጥያቄዎቹን ታስተዋሻቸዋለሽ? አዎ። ምን እንደናቸው? የመጀመሪያው ሮናልዶ አሁን የፈረመበት ክለብ። ኦኬ። ስለዚህ ሮናልዶ ተከታታይ ነሽ? የሞዳ ብቻ አይደለም ማለት ነው። እንደዛ ነገር። ለምን ለሚባል ክለብ ነው የፈረመው? አልናስር። እሺ ሁለተኛው ጥያቄ ጫማ ብለን ክር ካለን ሱሪ ብለን ቀበቶ ብለን ቀበቶ ቀበቶ እንላለን። ኦኬ ቀበቶ መልሱ ነው። አዎ በጣም ነው የምናመሰግነው። ሁለቱንም በትክክል መልሰሻል። እንግዲህ እዚህ ሳምንት የ300 ብር ተሸላሚ ተገኝቷል ማለት ነው። ከዚህ በፊት ተሳተፊ ነበር መውደድ? አዎ ግን ብዙ ጊዜ እድል ቀንቶኝ አያውቅም። እኔ ልካለሁ አትመርጥኝ? አዎ ከብዙ ሺ ሰዎች እንግዲህ ቀድሞ መመለስ በጣም ከባድ ነው አይደል? እድል ጠይቅ። በጣም አዎ። ዛሬ እንግዲህ እድል ቀንቶሻል። ስለዚህ ሞዳ ተከታታያለሽ ማለት ነው? እንዴት ነው ሞዳ? ጥሩ ነው በጣም ማሻአላ በርቱ። ማሻአላ በ300 ብሩ ታዲያ ስንት ትሳተፊያለሽ?
ኧረ ኢንሻአላህ ማላቆምም በቃ ሞቲቬት አርጋችኛል። ማሻአላህ በጣም ነው እናመሰግነው። እንግዲህ ዛሬ ምን ጠይቀውንም ጥያቄ እንግዲህ ገምቺና ለቀጣይ ሳምንት ድጋሚ እንደውል ይሆናል ኢንሻአላህ። አም ሬዲ ማልካም በጣም እናመሰግናለን። መልካም ቀን። እናመሰግናለን። እሺ ሹክራን። ያው እንግዲህ 9282 ላይ ኤምኤም 1ና 2ን በማስቀደም ነው ተመልካቾቻችን የምትሳተፉት። በየሳምንቱ እንደዚህ በ300 ብር የሞባይል ካርድ እና በሻብሻቸዋለን እንግዲህ ተመልካቾቻችንን ስለምትሳተፉ እጅግ አድርገን ነው እናመሰግነው። እንግዲህ እንደ ሁልጊዜውም በዚህ ሳምንትም የተዘጋጁ ሁለት ጥያቄዎች አሉ፣ ወደ እነሱ እንለፍ። መልካም። ኤምኤም 1ን በማስቀደም ተመልካቾቻችን የመጀመሪያ ጥያቄያቸውን ይመልሳሉ። 9282 ኤምኤም 1ን በማስቀደም መልሱን ያስቀምጣሉ። የመጀመሪያው ጥያቄ የአያትህ ልጅና የልጅህ አያት የሆነው ሰው አንድ ሰው ነው፣ ለአንተ ምን ሊሆን ይችላል? ኤ አጎትህ፣ ቢ አባትህ፣ ሲ እናትህ፣ ዲ ቢና ሲ መልስ ናቸው። የመጀመሪያውን ጥያቄ እንግዲህ እንደላኩ ተስፋ አድርገን ወደ ሁለተኛው እናልፋለን። 9282 ኤምኤም 2ን በማስቀደም መልሱን ብቻ የምትልኩት ጥያቄ ከሚከተሉት ውስጥ ሳይሰበር መጠቀም የማትችሉት ነገር ምንድን ነው? ኤ ሙዝ፣ ቢ እንቁላል፣ ሲ ቅስም፣ ዲ ስልክ። ቅስም ደስ የሚል ምርጫ ነው። መልካም። ስለዚህ ኤምኤም 2ን በማስቀደም የኛውንም እንደመለሱ ተስፋ እናደርጋለን። እንግዲህ የፈጠነ ምላሽ ቀጣይ ሳምንት ይደወልላታል ማለት ነው። መልካም ተመልካቾቻችን፣ እናንተም እየተከታተላችሁን ስለሆነና ስለምታሳተፉ እጅግ አድርገን ነው የምናመሰግነው። በመከታተል ላይ የምትገኙት መወዳ መዝናኛችንን ነው። ፕሮግራሞች ተከታትለን ከኛ ጋር ተመልሰን እንገናኛለን። መልካም ቆይታ።